የምናስቀድመው በዓሉ እንዴት አለፈ ከሚለው ጥቆማ ነው የሚሆነው። በአዲስ አበባ በ2015 የዘመን መለወጫ በዓልና በዋዜማው የሁለት ሰዎች ሕይወት በትራፊክ አደጋ ማለፉን የአዲስ አበባ ፖሊስ ኮሚሽን አስታውቋል። በበዓሉ ዋዜማ በደረሰው አንዱ አደጋ ሰዎች ነው ሲጓዝ የነበረ ተሽከርካሪ ከመሰሶ ጋር በመጋጨቱ የተከሰተ እንደሆነና በዚህም አንድ 35 ዓመት ወጣት መሞቱንና በተሽከርካሪ ውስጥ የነበሩ 3 ሰዎች ላይም ቀላልና ከባድ አካል ጉዳት መድረሱን ከኮሚሽኑ ሰምተናል። የበዓሉ ዕለት በደረሰ ሌላ የትራፊክ አደጋ ደግሞ መንገድ በማቋረጥ ላይ የነበሩ 65 ዓመት አዛውንት ህይወታቸው ማለፉም ተሰምቷል። በሌላ በኩል በመዲናችን የተለያዩ ክፍለ ከተሞች 6 የመግደል ሙከራዎች ተፈጽመው ነበር ያለው ኮሚሽኑ ወንጀሉን የፈጸሙትን ግለሰቦች በቁጥጥር ስር አውያቸዋል ብሏል። በጸጥታ ረገድ የተስተዋሉ ጉልህ የሚባሉ ችግሮች አለመኖራቸውን ያስታወቀው ፖሊስ ካደረገው ቅድመ ጥንቃቄ አንጻር ከፍተኛ የሚባል የጸጥታ ችግር አለመስተዋሉን ለኢቢኤስ አዲስ ነገር ገልጿል። የቁጥጥር ስራው እስከ መስቀል በዓል ድረስ የሚቀጥል በመሆኑ ህብረተሰቡ አስፈላጊውን ጥንቃቄ እንዲያደርግም ጠይቋል። የአፍሪካ ህብረት ሊቀመንበር ሙሳ ፋኪ መሐመድ በህዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው የህዋት ቡድን ለሰላም ያቀረበውን ጥሪ እንደሚቀበሉት መግለጻቸውን ህብረቱ አስታውቋል። ህብረቱ በማህበራዊ ትስስር ገጾቹ ባወጣው መረጃ ሊቀመንበሩ ቡድኑ ግጭቱን በሰላማዊ መንገድ ለመፍታትና በአፍሪካ ህብረት ጥላ ስር በሚደረገው የሰላም ጥረት ለመሳተፍ ፈቃደኝነት ማሳየቱን እንደሚቀበሉት አመልክቷል። ይህ በኢትዮጵያ ሰላም ይሰፍን ዘንድ መልካም አጋጣሚ ነው ያሉት ሊቀመንበሩ ቡድኑ የፌደራል መንግስት ሲያቀርበው ወደ ነበረው በአፍሪካ ህብረት ስር የመነጋገር ውጥን መቀበል ሉን አድንቀዋል። ሊቀመንበሩ በዚህ መግለጫ ሁለቱም ወገኖች የተኩስ አቁም እንዲያደርጉ በህብረቱ ጥላ ስር በሚደረገው የሰላም ጥረት የቀጥታ ንግግር እንዲጀምሩ የጠየቁ ሲሆን ዓለም አቀፉ ማህበረሰብም ይህንኑ ሂደት እንዲደግፍ ጥሪ አቅርበዋል። በነገራችን ላይ በህዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው የህዋት ቡድን ከዚህ ቀደም የህብረቱ ተአማኒነት ላይ ጥርጣሬ እንዳለው በመግለጽ በስሩ ለመነጋገር ፈቃደኛ እንዳልሆነ ሲገልጽ የነበረ ቢሆንም ትላንት በአፍሪካ ህብረት ስር ለመነጋገር ፈቃደኛ በመሆን የተደራዳሪዎችን ስም ይፋ አድርጓል ተብሏል። በዚህ ጉዳይ ጋር በተያዘ በኢትዮጵያ ፌደራል መንግስት በኩል የተባለ ነገር የለም። ከዚሁ ጋር በተያዘ ከትላንት በስቲያ አፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የቀድሞው የናይጄሪያ ፕሬዚዳንት ኦሊሴጎን ኦባሳንጆ በልዩ መልእክተኝነት የስራ ጊዜያቸው መራዘሙ ተሰምቷል። ዜናው የሪፖርተራችን የኤርሚያስ በጋሻው ነው። የኢትዮጵያና አልጄሪያ የጋራ ሚኒስትሮች ኮሚሽን ስብሰባ በያዝነው መስከረም ወር በአዲስ አበባ እንደሚካሄድ ተነግሯል። የኢፌድሪ ፕሬዝዳንት ሳህለወርቅ ዘውዴ በአልጄሪያ በነበራቸው ይፋዊ ስራ ጉብኝት ከሀገሪቷ ባለስልጣናት ጋር መወያየታቸውንና የቀጣይ ዙር የጋራ ሚኒስትሮች ኮሚሽን ስብሰባንም በቅርብ ጊዜ ውስጥ ለማካሄድ ስምምነት ላይ መድረሳቸውን ኢዜአ ዘግቧል። በዚሁ መሰረት የኮሚሽኑ ስብሰባ በያዝነው መስከረም ወር በአዲስ አበባ እንደሚካሄድ በአልጄሪያ የኢትዮጵያ አምባሳደር ነቢያት ጌታቸው የገለጹ ሲሆን በስብሰባውም ሁለቱ ሀገራት በአየር ትራንስፖርት አገልግሎት ዘርፍ በጋራ መስራት የሚያስችላቸውን ስምምነት ያደርጋሉ ተብሎም ይጠበቃል። ከዚህ በተጨማሪም ቀደም ሲል የተፈረሙ ስምምነቶች ወደ ትግበራ መግባት በሚችሉበት ሁኔታ ላይ ውይይት እንደሚያደርጉ አምባሳደሩ ጠቁመዋል። መስከረም 9 በአዲስ አበባ በሚገኙ ሁሉም ትምህርት ቤቶች መደበኛ ትምህርት እንደሚጀመር ተነግሯል። ከከተማዋ ትምህርት ቢሮ ተገኘ የተባለው መረጃ እንደሚያሳየው የመማር ማስተማሩ ስራ ከመጀመሩ በፊት የትምህርት ቤቶች እድሳት፣ የአዲሱ ስርዓት ትምህርት የመጽሐፍት ማስተዋወቅና የትምህርት ጉባኤ ተካሂዷል። ትምህርት ቤቶች ለመማር ማስተማር ምቹና ሳቢ እንዲሆኑ ለማድረግም ከጳጉሜ 1 ቀን ጀምሮ የእድሳትና የጽዳት መርሃ ግብሮች የተከናወኑ ሲሆን የማሳመሩ ስራ ሲጠናቀቅም መስከረም 9 ቀን 2015 ዓ.ም በይፋ የመማር ማስተማር ስራ ይጀመራል መባሉን የኢትዮጵያ ዜና አገልግሎት መረጃ ያሳያል። ይህ በእንዲህ እንዳለ ትምህርት ቤቶች ከመስከረም 2 ቀን 2015 ዓ.ም ጀምሮ ሌሎች የመማር ማስተማር ሂደቱን የሚደግፉ ስራዎች እንደሚሰሩና በዚህም መሰረት ከመስከረም 2 ቀን እስከ 6 2015 ዓ.ም ድረስ በአዲሱ ስርዓተ ትምህርት መሰረት የተዘጋጁ መጻሕፍትን የማስተዋወቅ ስራ ይከናወናል ተብሎም ይጠበቃል። በሁሉም ትምህርት ቤቶች ለመምህራንና ተማሪዎች የትውውቅ ፕሮግራም እንዲካሄድም ተጠይቋል። ሳፋሪኮም ኢትዮጵያ የደንበኞች የኔትወርክ ሙከራውን በባህር ዳርና አዳማ ከተማ መጀመሩን አስታውቋል። በከተሞቹ የሚገኙ ደንበኞች በ07 ኮድ የሚጀምረውን የሳፋሪኮም ኢትዮጵያ ሲም ካርድ ሲገዙ ለአንድ ወር የሚቆይ የድምጽ፣ የዳታና የጽሁፍ መልእክት ጥቅል አብረው እንደሚያገኙም ተገልጿል። በዚህም ደንበኞቹ የሳፋሪኮም ኢትዮጵያ ሲም ካርድን በመጠቀም የኢትዮ ቴሌኮምና የዓለም አቀፍ ጥሪዎችን መለዋወጥ የሚችሉ ሲሆን 700 ላይ በመደወል ደግሞ የደንበኞች አገልግሎት ማዕከሉን በሀገር ውስጥ በተመረጡ 4 ቋንቋዎችና በእንግሊዝኛ
ማግኘት እንደሚችሉ ማስተዋቋል። ደንበኞች በባህር ዳር አራትና በአዳማ ሁለት የሳፋሪኮም ኢትዮጵያ መለያ በተለጠፈባቸው መደብሮች የሲም ካርድ ያየር ሰዓት እንዲሁም ደግሞ የስልክ ቀፎው ግዢ መፈጸም ይችላሉ ተብሏል። ሳፋሪኮም ኢትዮጵያ እስከ ሚያዝያ ወር 2015 ዓ.ም ድረስ በ25 የኢትዮጵያ ከተሞች አገልግሎቱን ተደራሽ ማድረግ ሂደት ላይ ሲሆን የሁለቱ ከተሞች የደንበኝነት ሙከራም የዚሁ አካል መሆኑን አስተዋቋል። መረጃውን ከኩባንያው የማህበራዊ ትስስር ገጽ ላይ ያገኘነው። ተመልካቾች ከሀገር ውስጥ ዋና ዋና መረጃዎቻችን የመጨረሻው ላይ ደርሰናል። ሚድሮክ ኢንቨስትመንት ግሩፕ በአዲስ አበባ መቻሬ ሜዳ ላይ በ50 ቢሊዮን ብር የመኖሪያ መንደር ሊገነባ ነው። ይኸው የመኖሪያ መንደር በ250 ሺህ ካሬ ሜትር ላይ የሚያርፍ ሲሆን መሐመዲያ መንደር የሚል ስያሜ እንደተሰጠውም ለማወቅ ችለናል። በሚድሮክ ኮንስትራክሽን የሚገነባው ይኸው የመኖሪያ መንደር በርካታ አፓርትመንትና ቅንጡ ቪላ እንዲሁም ደግሞ 74 ሺህ ካሬ ሜትር ላይ የሚያርፍ የገበያ ማዕከል ይኖረዋል ተብሏል። ከዚህ ባለፈ ሆቴል፣ ሱፐርማርኬትና 800 ተሽከርካሪዎችን የሚያስተናግድ የመኪና ማቆሚያ እንዲሁም ደግሞ ሌሎችን አገልግሎቶች የሚሰጡ ስፍራዎች እንደሚኖሩትም ተነግሯል። የመኖሪያ መንደሩ ከ5 ከ7 ዓመት በሚደርስ ጊዜ ውስጥ ግንባታው ተጠናቆ ለአገልግሎት ክፍት እንደሚሆንም የግንባታው ማስጀመሪያ መርሃ ግብር ላይ ሲነገር ሰምተናል። እስቲ በጥቂቱ የመኖሪያ መንደሩ ምን ሊመስል ይችላል የሚለውንና በፕሮጀክቱ ማስጀመሪያ መርሃ ግብር ላይ የነበሩ ሁኔታዎችን ተመልክተን እንመለስ። የሚድሮክ ኢንቨስትመንት ግሩፕ ባለቤት ሼክ መሐመድ ሁሴን አላሙዲ ለሀገራችን ካለሙት ትልልቅ ህልሞች አንዱ የሆነውን በከተማ ላይ ዘመናዊ ከተማ ግንባታ ለመጀመር የወሰነው ሚድሮክ ኢንቨስትመንት ግሩፕ ሪፎርም ካደረገ በኋላ ድርጅቶቹን አቅም በማሳደግ የሚያመጣው ውጤት የሚድሮክን አቅም የሀገራችንን ትልቅነት በሚገልጹ ትልልቅ ኢንቨስትመንቶች ላይ እንዲውል ባለቤቱ በወሰኑት መሰረት ከህልማቸው አንዱ የሆነውን በአዲስ አበባ ከተማ ላይ አነስተኛ ከተማ መገንባት እንድንጀምር ታዘዝን። ሚድሮክ ሼክ መሐመድ ላለፈው 30 ዓመት ኢትዮጵያን ለማሳደግ ባደረጉት ጥረትና ባፈሰሱት ሀብት ትልልቅ ለእንዲህ አይነት ግንባታ የሚሆኑ ተቋሞች አሉት። የሲሚንቶ ፋብሪካ አለው። የሚድሮክ ኢንቨስትመንት ግሩፕ ባይሆንም የሼክ መሐመድ ድርጅት ሚድሮክ ኮንስትራክሽን በጣም ትልልቅ ሜጋ ፕሮጀክትን ሰርቶ ያስረከበ አቅም ያለው በኋላ በማኔጅመንት ችግር ወደ ኋላ የቀረ ድርጅት አለ። ለግንባታ የሚያስፈልጉ የተለያዩ የግንባታ እቃዎችን የሚያመርት ሚድሮክ ቢልዲንግ ኢንዱስትሪስ የሚባል ተቋም አለ። የእንጨት ስራ መስራት የሚችል ዋንዛ የሚባል አለ። የብረት ስራ የሚሰራ ኮስፒ የሚባል ድርጅቶች አሉ። ይሄ ፕሮጀክት እነዚህን ድርጅቶች ይዞ እንዲወጣ ታሳቢ ተደርጎ ከዚህ ፕሮጀክት ጋር ታላላቅ ኢንቨስትመንት በእነዚህ ድርጅቶችም ላይ እንዲደረግ ተወስኖ ሚድሮክ በሚፈጥረው አቅም ኢትዮጵያ ታድጋለች የሚል እምነት አለን።